በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 3 በዚች ቀን ተጋዳይ የሆነ መነኮስ አባ ያዕቆብ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ ይህን ዓለም ትቶ መነኮሰና በአንዲት ዋሻ ውስጥ የሚኖር ሆነ። ያለማቋረጥም በቀንና በሌሊት ሁሉ ጊዜ ይጾማል፣ ይጸልያል፣ በመስገድም ይተጋ ነበር። ከበዓቱም ወጥቶ ወደ መንደር አይገባም፣ የሴት ፊትም አያይም። እንዲህም ሆኖ 15 ዓመት ኖረ። ከዚህም በኋላ ዲያብሎስን ከሚከተሉ ክፉ ሰዎች ውስጥ ምክንያት ፈጥረው አንዲቷን አመንዝራ ሴት ወደ እርሱ እንድትገባ አደረጓት። በገባችም ጊዜ የኃጢአትን ሥራ እያስታወሰች በፊቱ መጫወትን ጀመረች። ቅዱስ ያዕቆብን ገሠጻት፣ በገሃነም እሳት ዘላለም ሲቃጠሉ መኖርን አሳሰባት። ደንግጣም ንስሐ ገባች፣ እግዚአብሔር የምታገለግልም ሆነች። ሰይጣንም መፈታተኑን አልተወውም። ከሀገሩ ታላላቅ ሰዎች በአንዱ ሰው በሴት ልጁ ላይ አደረና የሚጥላትና የሚያንከባልላት ሆነ። ወደ አባ ያዕቆብም ይወስዳት ዘንድ እርሱም ሊያድናት እንደሚችል አሳሰበው። አባቷም ወደ አባ ያዕቆብ አደረሳትና በላይዋ ይጸልይ ዘንድ ለመነው። እርሱም በላይዋ ሲጸልይ ዳነች። አባቷም ያ ሰይጣን እንዳይመለስባት ብሎ ከታናሽ ብላቴና ወንድሟ ጋር ከአባ ያዕቆብ ዘንድ ተዋት። ከዚህም በኋላ ከእርሷ ጋር በኃጢአት እስከ ጣለው ድረስ እሷን በማሳሰብ በሌሊት በቀን በዝሙት ጦር ሰይጣን ተዋጋው። በኃጢአትም በወደቀ ጊዜ ስለ እርሷ እንዳይገድሉት ፈርቶ ኃጢአቱን እንዳይገልጥ ከወንድሟ ጋር ገደላት። ሰይጣንም ደግሞ በልቡ ቀቢጸ ተስፋ አሳደረበት። ወደ ዓለም ሊሄድ ከበዓቱ ወጣ። የኃጢአተኛውን ሞት የማይወድ መሐሪ ይቅር ባይ እግዚአብሔር ጻድቅ የሆነ መነኮስ ወደ እርሱ ላከ። በጎዳናም ሲጓዝ ተገናኘው፣ ሰላምታ ሰጠው፣ እንዲህም ብሎ ጠየቀው፦ ወንድሜ ሆይ ምን ሆነሃል? አዝና ተክዝሃል? አይሃለሁና የደረሰብህ ምንድን ነው? እርሱም የሆነውን ሁሉ ከዚያች ብላቴና ጋር በኃጢአት እንደወደቀና ከወንድሟ ጋር እንደገደላት ነገረው። ያጻድቅ መነኮስም አትፍራ፣ ተስፋም አትቁረጥ፣ እግዚአብሔር መሐሪ ይቅር ባይ ምሕረቱ የበዛ ነውና አለው። ከዚህም በኋላ የጾም የጸሎት የስግደት ቀኖናን እንዲይዝ አዘዘው። እርሱም ተመልሶ ከአንድ ፍርኩታ ውስጥ ገባ። በውስጡም ራሱን እስረኛ አደረገ። በታላቅ ድካምና በብዙ ችግርም ላይ ታገሰ። በመጾም በመጸለይ አብዝቶ በመስገድም ሁል ጊዜ ተጋል። ከምድር የሚበቅል ሳርንም የሚመገብ ሆነ። አብዝቶ እያዘነ እግዚአብሔር ይቀበለኝ ይሆን? ብዙ በደሌን ይተውልኝ ይሆን ይላል። እንዲህም በመጸጸት እየተጋ 30 ዓመት ኖረ። እግዚአብሔርም ንስሐው እንደተቀበለለት ሊገልጥ ወዶ በሀገር ውስጥ ረሃብን አመጣ። ለዚህችም አገር ኤጲስቆጶስ በፍርኩታ ውስጥ ከሚኖር ከመነኮስ ያዕቆብ ጸሎት በቀር ይህ ረሃብ አያልፍም አለው። በዚያም ጊዜ ኤጲስቆጶሱ ከእርሱ ጋር ካህናቱን የዚያችን አገር ሰዎች ይዞ ተነሳ። ወደ ቅዱስ ያዕቆብም ደርሰው ስለ እርሳቸው ይጸልይ ዘንድ ለመኑት። እግዚአብሔር ይቅር እንዲላቸው ዝናምንም እንዲያወርድላቸው አባ ያዕቆብን የእግዚአብሔርን በኃጢአት ያሳዘንሁት ኃጢአተኛና በደለኛ ሰው ነኝ አላቸው። ኤጲስቆጶሱም ስለ እርሱ እግዚአብሔር ያለውን ነገረው። ከዚህም በኋላ ወደ ሕዝብ መካከል ወጣ፣ እያለቀሰ ጸለየ፣ እንዲህም አለ። አቤቱ በጌትነት ክብር ፊት የረከሰች አፌን እንዴት እገልጣለሁ? በኃጢአት ብዛት የጠቆረ ፊቴን እንዴት ቀና አደርጋለሁ? ነገር ግን እንደ ይቅርታ ገናናነት እንደ ቸርነት ብዛት ሕዝብህን ይቅር በል፣ አንተ መሐሪና ይቅር ባይ ነህና። በዚያም ጊዜ ብዙ ዝናም ወረደ። እርሱም ጸሎቱን ንስሐውን እግዚአብሔር እንደተቀበለው ኃጢአቱንም እንደተወለት አወቀ። ከዚህም በኋላ አስቀድሞ እንደሚሰራው ተግቶ መጸለዩንና መስገዱን አላጎደለም። ነፍሱንም ዳግመኛ በኃጢአት ውስጥ እንዳትወድቂ ተጠበቂ በማለት ይገስጻት ነበር። ከዚህም በኋላ እድሜውን አድርሶ እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት የባሕታውያን አለቃ ኑሮው የመላእክት ኑሮ የሚመስል ከትሩፋቱም የሃይማኖት ፍሬ የተገኘ የከበረ አባት እብሉ ያረፈ። ቅዱስ አትናቴዎስም በተሰደደበት በተመለሰ ጊዜ ወደ ቂሳርያ ኤጲስቆጶስ ወደ አባ ባስልዮስ ዘንድ ሁለቱም በአቡቂር ቤተ ክርስቲያን አደሩ። በግብፅ ገዳማ ስለሚኖሩ ቅዱሳን እርስ በርሳቸው ሊነጋገሩ ጀመሩ። አባት ሊቀ ጳጳሳት አባ አትናቴዎስ አባ ቋግሚስ አለ ብሎ ተናገረ። አባ ባስልዮስም አባ አንጦኒዎስና አባ አሞኒ አሉ አለ። በእንዲህ ያለ ነገርም ከእርሳቸው የሚልቀውን ሊረዱ ሽተው ሳሉ
የካቲት 5 ቀን በመንፈቀ ለሊት አባት ናቴዎስ ራእይን አየ። እስከ ሰማይ የምትደርስ ታላቅ ዛፍ ነበረች። ቅርንጫፏም እስከ ባህር ደርሷል። ብዙ ሰዎችም ከቅርንጫፏ በታች ተጠልለዋል። በመካከሏም ታቦት መሰዊያ አለ። ከዚህም ራእይ የተነሳ እየተደነቀ ሳለ ነው የመላእክት አለቃ የከበረ ሚካኤል ከሰማይ ወርዶ ይህን ያየውን ከባስልዮስ ጋር የተነጋገርከውን እኔም ገልጥላችኋለሁ አለው። እንዲህ ብሎ ተረጎመላቸው። ያያት ዛፍ በግብጽ አውራጃ ውስጥ የሚሰራ ገዳም ነው። ቅርንጫፏም መነኮሳት ናቸው። መሰዊያውም መላእክት የሚጎበኙት የእግዚአብሔር ማደሪያ፣ የርጉሳን መናፍስት የሚሽር የሐዋርያት አለቃ የጴጥሮስ አምሳል የሆነ አባ እብሎይ ነው። በእስክንድርያ የሚኖር አንድ የመቶ አለቃ የአባ እብሎይን ዜና ሰምቶ በረከቱን ይቀበል ዘንድ ወደ አባ እብሎይ እንዲልከው ሊቀ ጳጳሱ አትናቴዎስን ማለደው። እሱም ከሰባት መነኮሳት ጋር ሰደደው። እነርሱም አባ ኤስድሮስ፣ አባ ዮሐንስ፣ አባ ብሶይ፣ አባ አሞኒ፣ አባ ፊቅጦ፣ አባ አግሮኒኮስና አባ ካሉናስ ናቸው። በደረሱም ጊዜ አባ እብሉይ በደስታ ተቀበላቸው። ከመነኮሳቱም ጋር የመጣው የመቶ አለቃ አንዲቱ ዓይኑ የታወረች ናት። አባ እብሉይም በተሳለመው ጊዜ ዓይኑ ተከፈተች። እርሱም በዓለም የሚያበራ ኮከብ ብሎ ተናገረ። ዳግመኛም አባ እብሉይ ለመነው፣ እንዲህም አለው፦ ሚስቴ በለምጽ ደዌ ትጨነቃለች። እርሷም በአስኬማ የተማጸነች ናት። እኔ ያገኘሁት ጸጋ ለእርሷ የሚደርሳት አባ እብሉይም በክብር ባለቤትም ጌታችን ስንፈውስ ይሁንላት አለ። ይህም ቃል ከአፉ እንደወጣ ድና ጤንነትን አገኘች። በአንዲትም ዕለት አባ እብሉይ ከመነኮሳት መካከል ቆሞ ቤተ ክርስቲያንንም የምትሰራበትን ያስገነዝበን ዘንድ መድኃኒታችን ክርስቶስ ከደቀ መዛሙርቱ ጋር ይመጣልና አንዱም አንዱ ከእናንተ አይሂድ ከዚህ ይኑር እንጂ አላቸው። ያን ጊዜም በዚያ ቦታ ብርሃን መጣ። የክብር ባለቤት ጌታችን ኢየሱስ ክርስቶስ ከከበሩ ከደቀ መዛሙርቱና ከመላእክቶቹ ጋር መጣ። የቤተ ክርስቲያኒቱንም ሕንፃዋ የሚመሰረትባትን አሳያቸው። እርሱም በበጎ ሥራ ሁሉም ፍጹማን ይሆኑ ዘንድ ፍቅርንም ያጸኑ ዘንድ ልጆቹንም ይመክራቸው ነበር። እየመከራቸውም ፊቱ ተለውጦ እንደ እግዚአብሔር መልአክ ፊት ሆነ። ሁለመናውም እንደሚነድ እሳት ሆነ። እነርሱም ፈሩ። እርሱም ልጆቼ አትፍሩ፣ እነሆ እኔ እሰናበታችኋለሁ አላቸው። ይህንንም ብሎ ነፍሱ ተመሰጠች፣ በጎ መዓዛም ሸተተ። ወዲያውኑ ዓይኖቹ ተገለጠና ጌታ ኢየሱስ ክርስቶስ እርዳኝ፣ ነፍሴም ወደ አንተን ተቀበል አለ። ይህንንም ብሎ አረፈ። የቀረውም ዜናው ጥቅምት 25 ቀን ተጽፏል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን የሱሪያው ቅዱስ ኤፍሬም ሥጋው ፍልሰት ሆነ። በረከቱ ከእኛ ጋር ትኑር ለእግዚአብሔር ምስጋና ይሁን አሜን።